አንድ ቦታ ላይ ምን ይላል የሆነ መቆጣት እንደሚያስፈልግ ሊነካብኝ አይገባም ምንለው ድንበር ሊኖረን እንደሚገባ ሲናገር ምን ይላል ክርስቶስን ያነሳና ቀኝን ሲመጣ ግራህን አቀበለው ይላል ሆኖም ያባቱ ቤት መነገጃ ሲሆን ግን የቤት ቅናት ይበላኛል ብሎ እቃቸውን ገለባበጠባቸው ስለዚህ አይነካብኝም ምንለው ድንበር ሊኖረን ይገባል ብሎ ይናገራል ዘነበውላ ባይደፈርበት የሚፈልገው ቅጥርና አጥር ምንድነው እንደ አባቶቻችን ያገሬን ዳር ድንበር ሰው ይነካብኝ ደስ አይለኝ ለአሜሪካኖች በነገራችን ላይ ሃይፖቴሲ ሰም ነው ወርቁ አንድ ለአንድ የሚለው ለባይደን የጻፍኩት ደብዳቤ ነው በጣም ረበሽ ነበር የዛኔውን ቅድስ ናት በአካል የምታገኘኝ በሚሰማኝ ስሜት እርግጠኛ ነኝ ምሳም እየበላን ምን አወራላት ነበረ እኔ አንድ አይነት የምጽፈው ነገር ሲኖር እየጻፍኩ ባለበት አትሞስፌሩ ሰው ካጋጠመኝ ከዛ ስሜት አልወጣም እና አወራላት ነበር ለቅድስት ዲቨሎፕ አድርገነዋል ምናምን እና ትልቁ ነገር ለባይደን የጻፍኩት ደብዳቤ ነው ለባይደን የጻፍኩት ደብዳቤው ሳውንት ሲሚለኝ አንዱ ሐሳብ እኔ የኢትዮጵያ ባህር ኃይል አባል ነበርኩ አገሬን የምትነኩ ከሆነ እወጋችኋለሁ የሚለውን ቃል መናገሬን አስታውሳለሁ ደግሞ ማረጋዋለሁ በአሜሪካን ስመጡ ብቢል አሜሪካ ማሪ ላይ በአሜሪካ ላይ ማአት ነገር ነው ያነበብኩ መሄድም የማያስፈልገኝ ይመስለኛል ኢቭን ኮንስቲቱሽኑን ጭምር ነው ያነበብኩ ቲንከሮቻቸውን ምናምን ማአት ነው የማውቀውና ከማውቀው ከዚህ ደብዳቤ ጋር የሚሄደውን ብቻ ነው እዚህ ሃይፖቴሲ ላይ አንድ ለአንድ ላይ የምታገኘውና ያቋም አሁንም አልተቀየረም እንደው ቢሰሙ ደስ ይለኛል